የኢንዱስትሪ አብዮት በዋናነት በግብርናና በኋላ ቀር አመራረት ስልት ሲንገዳገዱ የነበሩትን አገራት ወደ ፍጹም አምራችነት ለውጧል። ይህም በቀላል መንገድ በእጅና ባህላዊ የማምረቻ መሳሪያዎች ይሰሩ የነበሩትን ዘርፎች በመቀየር በጥቂት የጊዜና የጉልበት ግብዓት አማካኝነት ብዙ ምርት ለማምረት ያስቻለ ነው። ይህ ዘርፍ ለበርካታ ዓመታት ግብርና መር የሆነ ኢኮኖሚ ስትከተል ለነበረችው ኢትዮጵያም አዲስ ምዕራፍ በመሆን አምራች ማህበረሰብን ለመፍጠር አገልግሎት ላይ ውሏል። የኢንዱስትሪ ስራ በጣም ትልቅ ነው። አገሮች የሚያደርጉት ኢኮኖሚ እድገታቸው የሚረጋገጠው በሚያመርቱት ምርት ነው። አምርቶ ደግሞ በሀገር ፍጆታ ብቻ ሳይሆን ለውጭ ሀገር በሚልኩት ልክ ነው ተወዳዳሪነት የሚረጋገጠው። ስለዚህ በአሁኑ ሰዓት ከተለዩት ፒላር ሴክተሮች የማኑፋክቸሪንግ ኢንዱስትሪ አንዱ ነው። በ2014 ዓ.ም ኢትዮጵያ 1.1 ቢሊዮን ዶላር የሚያስገኝ ምርት ወደ ውጭ የላከች ሲሆን በሁለተኛው ግማሽ ዓመት ይህ ቁጥር ጨምሮ 1.5 ቢሊዮን ዶላር ሊደርስ ችሏል። ይህንን የውጭ ንግድ በሰፊው የተቆጣጠሩት ደግሞ ወርቅ 21 ከመቶ፣ ቡና 19 ከመቶ እንዲሁም የእንስሳትና ቅባት እህሎች ሌላውን ድርሻ ይይዛሉ። በተቃራኒው አገሪቱ የምትልካቸው ጥሬ እቃዎች እሴት ተጨምሮባቸው ተመልሰው ይገባሉ። በ2014 የመጀመሪያ አጋማሽ ዓመት 4.6 ሚሊዮን ዶላር፣ በዚሁ ዓመት ሁለተኛ አጋማሽ ደግሞ 4.9 ሚሊዮን ዶላር የሚያወጡ ቁሳቁሶች እንደገና ወደ ሀገር ውስጥ ገብተዋል። አምራች ኢንዱስትሪውን አሁን አንቀው የያዙት የግብዓት አቅርቦት ችግር አንዱ ወሳኝ ችግር ነው። በሙሉ አቅሙ እንዳይሰራ ያደረገው ግብዓት በጥራትም በብዛትም በዋጋም የተወዳዳሪ በሆነ ዋጋም እያገኘ አይደለም። ከዚህ ውጭ ደግሞ ጥሬ እቃ ከውጭ ለመግዛት ሲያስብ ደግሞ የውጭ ምንዛሬ ጥረት አለበት። ስለዚህ የአጣብቂኝ ውስጥ እንዳለን የሚያሳየው እና የግብዓት አቅርቦት በጣም ከፍተኛ ችግር ነው። የኢንዱስትሪው ዘርፍ ትልቅ ትኩረት ሰጥቶት እየተሰራበት ያለ ዘርፍ ቢሆንም ዘርፉን ውጤታማ ለማድረግ የሚስተዋሉ ችግሮች በተገቢው ፍጥነት ምላሽ ሊሰጣቸው እንደሚገባ ይነሳል። እድገትን ኢንተርናሽናሊ ሊያመላክቱ የሚችሉ ጉዳዮች ላይ የፖሊሲ ቀጣይነት ካለ፣ የፖሊሲ መረጋጋት ካለ ባለሀብቶች ወደ አንድ ሀገር ውስጥ መጥቶ ኢንቨስት በሚያደርጉበት ጊዜ ፎርካስት አድርጎ አይቶ በተረጋጋ መንፈስ ይሰራሉ። ስለዚህ ይህ የፖሊሲ መዋዠቅ ቀጣይነት ያለውን እድገት ለማምጣትም ክፍተት ስላለው ፖሊሲያችንን በምናዘጋጅበት ጊዜ ሎንግረን የሆነ ሊያሰራ የሚችል ኢንተርናሽናል ተሞክሮ ያለውና የባለሀብቱንም ቀጣይ በዚህ አካላት የሚሳተፉትንም ብድር የሚሰጡትንም አካላት ሳትስፋይ ሊያደርግ በሚችል አግባብ ሊዘጋጅ ይችላል። የኢንዱስትሪው ዘርፍ ውጤታማ እንዳይሆን እንደ ማነቆ የሚነሳው አምራች ኢንዱስትሪውን የሚመሩት አካላት በቂ ልምድ አለመኖር ነው የሚሉት ባለሙያዎቹ፣ ዘርፉ በፖሊሲዎች በህግ ማዕቀፎች እና በመመሪያዎች መደገፍ አለበትም ይላሉ። አምራች ኢንዱስትሪውን የሚመሩ አካላት ከላይ ከአጠቃላይ ከላይ ያሉ መሪዎችን ጨምሮ አምራች ኢንዱስትሪው ላይ በቂ ግንዛቤ እና በተለይ ለአምራች ኢንዱስትሪው ደግሞ ከሌሎቹ አገልግሎት ሰጪ ተቋማት ጋር ሲወዳደር የተለየ ባህሪ ስላለው ትልቅ ኢፈርት ስለሚጠይቅ ሪስክም ስላለው ባለሀብቱም ደፍሮ የሚገባበት ስላልሆነ የመንግስት ድርሻ ወይም ደግሞ የመንግስት ጣልቃ ገብነት በጣም ከፍተኛ ነው እና እሱ በሚመለከት የተወሰደው ስራ የተጀማመረው ነገር እንዳለ ቢሆንም በቂ አይደለም። በሌላ መልኩ ደግሞ ምናልባት ብዙ ጊዜ ከፌደራል ጀምሮ እስከታች ድረስ የኢንዱስትሪ መዋቅሩ በየጊዜ ይቀያየራል እና ይህም ሌላ ጫና አለው ወይም ሌላ ተጽዕኖ አለው። በዓለም አቀፍ ደረጃ ጃፓን የኢንዱስትሪውን ዘርፍ በመቀላቀልና ውጤታማ በመሆን ተጠቃሽ ናት። አገሪቱ በዚህ በያዝነው ዓመት መገባደጃ ብቻ 60 ቢሊዮን ዶላር የሚገመት ምርት በማምረት ወደ ውጭ ሀገራት ልካለች። ይህንን ተሞክሮ በመውሰድ እንደ ኢትዮጵያ ባሉ አገራት ውስጥ ውጤት ለማስገኘት የጃይካ ድርጅትን ወክለው የሚሰሩት ሜጉን ሄሮሲ የፖሊሲ ችግሮችን በመቅረፍና ግብርናውንና ኢንዱስትሪውን በማዛመድ ለውጥ ማምጣት ይቻላል ይላሉ። የኢንዱስትሪውን ዘርፍ በተመለከተ ጃፓን በፖሊሲና በተግባር ዝግጅት ኢትዮጵያን እያገዘች ትገኛለች። ያለፉትን የጃፓንና በአጠቃላይ የሩቅ ምስራቅ አገራትን ተሞክሮ በማምጣት ለኢትዮጵያ እንዲሆን በማድረግ ፖሊሲ በመቅረጹ ሂደት ውስጥ እየተሳተፍንም እንገኛለን። ተግባራዊ ለውጥ በማምጣቱ ሂደት ደግሞ ጃፓን ለውጥ ያመጣችበትን የካይዘን ስርዓትን በአምራች ተቋማት ላይ በተግባር እንዲሰራ በማድረግ ለውጥ ለማምጣት እየሰራ እንገኛለን። እንደ ሀገር የተያዘውን የኢንዱስትሪ መር ኢኮኖሚ ለማሳደግና ከዘርፉ ተገቢውን ውጤት ለማግኘት ችግሮችን በመለየት በቅደም ተከተል ለመፍታት መሞከር ተገቢ መሆኑም ተገልጿል። እነዚህን ተግዳሮቶች ፕራዮሪታይዝ ማድረግ ያስፈልጋል። በቅደም ተከተል ማስቀመጥ ያስፈልጋል። ሁሉም ተግዳሮቶች እኩል ክብደት የላቸው እና ይህኛውን ተግባሮት መጀመሪያ ልፍታ፣ ይህንን ከፈታሁኝ ይህን ያክል አቺቭመንት ይኖረኛል ወይም ደግሞ ብዙ አተርፋለሁ የሚለውን ነገር
ግምት ውስጥ በማስገባት በአጭር ጊዜ ወካከለኛና በረጅም ጊዜ ሊፈቱ የሚችሉ ተግዳሮቶችን በመለየት ሩት ኮዛቸውን ደግሞ መንስያቸውን በመለየት ቅድ ውስጥ በማስገባት መስራት ይጠበቅበታል። አምራች ኢንዱስትሪውን ማበረታታት በቃ ወሳኝና ወሳኝ መሆኑ እስካሁን የሄድንበት ሂደት የተወሰነ ለውጦች መጥተዋል። ግን በቂ አይደለም፣ ጠንካራ አይደለም። ኢንዱስትሪው የሚፈልገውን አቅም ኢንዱስትሪው የሚፈልገውን ግብአት ማቅረብ የሚችል ግብርና መኖር አለበት። ኢንዱስትሪው ደግሞ ያንን ፕሮሰስ አድርጎ ቫልዩ አድ አድርጎ ለሀገር ውስጥም ለውጭ ማቅረብ መቻል አለበት። ይሄ እድገት ነው ቺና ሀገር ሊታደግ የሚችል። የአምራች ዘርፉን የሀገር ውስጥ ገበያ ድርሻ ከ30% ወደ 60% ለማሳደግ እንደ ሀገር ኢትዮጵያ ታምርት እንቅስቃሴ መጀመሩ ይታወቃል። ይህንንም ከፍ ለማድረግ በዘርፉ ያሉ የህግ ማዕቀፎችን ማሻሻል፣ ፖሊሲዎችን መከለስና መመሪያዎችን ማዘጋጀት ይገባል ተብሏል።